እስክንድር ቡድንና አሁን በፋኖ መካከል ባለው ቡድን ላይ አስታራቂ ሀሳብ አይኖርም። ወደ 2 ሰዓት አካባቢ ነው የሰጠሁት። ሀገራችን ተቀይራለች ለማለት እችላለሁ። በፋኖ ስም እየተደራጁ ግን ፋኖ ያልሆኑ አካላት አሉ። የተለያየ ቦታ መኪና እያቆሙ የሚዘርፉ ምን የሚሉ ኮሎኔል አሰግድ እጅ ከሰጡ በኋላ ለመጀመሪያ ጊዜ ቃለ መጠይቅ አረጉ። ትግሉንም እንዴት እንደጀመሩት እንደተቀላቀሉ አስረድተዋል። አሰግድ መኮንን እንግዳ ወርቅ ነኝ። ዋና ሙያ ደራሲና ጋዜጠኛ ነኝ። እንግዲህ አጋጣሚ ነው ወደ እዚህኛው ትግል ያስገባኝ። ያው ፋኖ መሪ ነኝ። ሸዋዝ ጠዋት ወደ 2 ሰዓት አካባቢ ነው የተሰጠሁት። ወደ ኮምቦልቻ ነበረ። ኮምቦልቻም በጣም እኔ እንደ አንድ ጓደኛ እንጂ በዚሁ ከዘለቀ ሀገራችን ተቀይራለች ለማለት እችላለሁ። ወደ አውሮፕላናም ስንሄድ በጣም በጥሩ ሁኔታ ነበረ። አውቁጭ ብለን እያወራን ጎን ለጎን እዚህ እስከመጣንበት አዲስ አበባ እስከገባሁበት ድረስ ከብዙ ጊዜ በኋላ አዲስ አበባ መግባቴ ነው። እዚህም ከገባሁ በኋላ እንግዲህ ቆንጆ ክፍል ነው የተሰጠኝ። ሻይ ቀርቧል፣ ምግብ ቀርቧል። እስክንድር ነጋ ስለሚመራው ፋኖም ይህንን ብለዋል። ልዩነቶች በዚህኛው በእስክንድር ቡድንና አሁን በፋኖ መካከል ባለው ቡድን ላይ አስታራቂ ሀሳብ አይኖርም። የተለያየ ኢንትረስት ነው፣ የተለያየ ፍላጎት ነው ያለው። እርስ በርስ ተጋጭታችኋል፣ ህብረት የላችሁም የሚል ጥያቄ ቀርቦላቸው በነገራችን ላይ ፋኖ በአሁኑ ሰዓት ህዝባዊ ፋኖ እና ግንባሩ የሚያንቀሳቀሰው ኃይል አለ። ይህ ግንባሩ የሚያንቀሳቀሰው ኃይል በራሱ በቀጥታ እኔ ላይ ማለት ማጀቴ ላይ ወረራ አካሄደ። ወረራ ሲያካሄድ ያው እርስ በርስ ህዝብ መገዳደል ስለሌለበት በእኔ በኩል ያሉ ልጆች ተኩስ እንዳይተኩሱ አደረገው። ከተማውን ለቀን ወጣን። በፋኖ ስም የተቋቋመ ኃይል ፋኖን እንወጋ ከሆነ ጥሩ ነገር የለም። ምክንያቱም የፋኖን ጭንብል አጥልቀዋል፣ ግን ማህበረሰቡ ላይ ጉዳት እያደረሱ ናቸው። እኔ ጥይት አማራ ልጆች ላይ ወይም ደግሞ ለነፃነት በወጡ ልጆች ላይ ጥይት አልተኩስም ብዬ ነው የተውኩት። እነሱ ግን ጥይት ተኩሰዋል፣ ሰው ገለዋል፣ ንብረት ዘርፈዋል፣ እስቲል ብዙ ነገር አድርገዋል። ከዚህ አላማውን ስተዋል ማለት ነው። በማስከተልም በፋኖ ስም የተደራጁ አካላት አሉ፣ እነሱም ዘረፋና ግድያ ይፈጽማሉ ሲሉ ትዝብታቸውን አስቀምጠዋል። በፋኖ ስም እየተደራጁ ግን ፋኖ ያልሆኑ አካላት አሉ። እንደ ንግድ ወይም እንደ ስራ እድል የቆጠሩት የተለያየ ቦታ መኪና እያቆሙ የሚዘርፉ ምን የሚሉ የተለያዩ ነገሮች አሉ። እነዚያ ነገሮች አቅጣጫው እንዲስት አድርጎታል። ትግሉ ወዴት እየሄደ ነው የሚል ጥያቄ ቀርቦላቸው ትግሉ ጉትቻ የበዛበት ነው። ተርስት የራሳቸውን ተርስት ለማሟላት የአማራውን ደም ስቲል የኢትዮጵያን ማለት ይቻላል ኢትዮጵያ ላይ ያለውን ብጥብጥ እንደ ስትራቴጂ የሚጠቀሙ ብዙ አሉ። የውጭውም ከውጭውም ጭምር ማለት ነው። ለብዙ ዓመታት ትግል ሳይሳካላቸው የቆዩ የውጭም የውስጥም አካላት በፋኖ ጀርባ ተንጠልጥለው ማሸነፍ ይፈልጋሉ ሲሉ ተደምጠዋል። በጣም ብዙ ነገሮችን እንታዘባለን። ማለት ለምሳሌ አሁን ለ60 ለ70 ዓመት ከዛም ላይ ያልተሳካላቸው ሰዎች ይህን እንደ አድቫንቴጅ እየተጠቀሙበት ነው ያሉት። ማለት በደም ላይ ንግድ ማለት ነው። ይሄ መቆም አለበት። በቃ በነገራችን ላይ እንደ ገንዘብም እንደ ኤንጂኦም የተጠቀሙበት አካላት አሉ። ውጭ ሀገርም ቁጭ ብለው እየሰበሰቡ እንደ ኤንጂኦም የተጠቀሙበት አካላት ይኖራሉ። ይሄ መቆም አለበት። በመጨረሻም ኮሎኔሉ የግል ምክራቸውን እንደዚህ ሲሉ ለግሰዋል። ተጨራርሰን አናልቅም። መጨረሻም ላይ እኮ እንገናኛለን። ብዙ ኪሳራ ተከፍሎ አንድ ህዝቦች ነን። እጣ ፈንታ አስተሳስሮናል። የትም አንሄድም። መሪን ደግሞ ያስፈልገናል። ይሄ ያለ ነገር ነው። ሂደቶች ይቀይራሉ፣ በተለያየ መንገድ ይቀይራል። የማይቀይር ነገር የለም። ስለዚህ ነገሮችን በሰከነ መንገድ ማየት ያስፈልጋል። ከትልቅ መጥፎ ትንሽ መጥፎ ይሻላል። ወደ ባሰ መጥፎ እንዳንገባ ነገሮች መስተካከል አለባቸው ነው የምለው። እኔ የኔ ምክር ይሄ ነው።